ሰላም ዴት ቆያችሁ ሆኑ ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን መንግስት ህዋትና ሸኔ ከአልሸባብ ጋር ጥምረት ፈጥረዋል ብሏል። በሌላ በኩል ባንዲት ያገራችን ከተማ ዲጂታል መታወቂያ ለማግኘት 7000 ብር እንደሚከፈልም ሰምተናል። ውድ ቤተሰቦች እንደውል ጊዜም ለእናንተ የምናደርሳቸው ቪዲዮዎች ላይክ ይያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ በአዲስ አበባ ከተማ አዲስ መታወቂያ ከመታገዱ በፊት ዲጂታል መታወቂያ በ7000 ብር ሲሸጥ ነበር ተብሏል። በአዲስ አበባ ከወራት በፊት የተጀመረውን ዲጂታል መታወቂያ በተለይ በወረዳ ደረጃ ባሉ አዲስ አበባ የወሳኝ ኩነት ምዝገባና መረጃ ኤጀንሲ ሰራተኞች እስከ 7000 ብር ሲሸጥ እንደነበር አዲስ ማለዳ ጋዜጣ ባደረኩት ማጣራት አረጋግጫለሁ ብሏል። ጋዜጣው በአዲስ አበባ ከተማ አስተዳደር ስር በተለያዩ ወረዳዎች ከአንድ ወር በላይ በፈጀ ጊዜ አደረኩት ባለው ማጣራት አዲስ የነዋሪነት መታወቂያ አገልግሎት ከተቋረጠበት ሚያዝያ 21 2014 በፊት በአምስት ክፍለ ከተሞች ተጀምሮ የነበረው ዲጂታል መታወቂያ በወሳኝ ኩነት ሰራተኞችና በአዲስ አበባ ነዋሪዎች መካከል በሚፈጸም የቤተሰብ አካቶ ስምምነት ሲሰጥ ነበር ብለዋል። የዲጂታል መታወቂያ ህጋዊ መስመር ተከትለው ማውጣት ለማይችሉ ሰዎች ሲሰራ የነበረው አንድ የአዲስ አበባ ነዋሪ በሆነ አባወራና በወሳኝ ኩነት ሰራተኞች ስምምነት ሲሆን፣ ስምምነቱ የሚፈጸመው በህገወጥ መንገድ መታወቂያ የሚሰራለት ሰው አዲስ አበባ ከተማ ነዋሪ የሆነ አባወራ የቤተሰብ አካል አድርጎ በመመዝገብ መሆኑም ተነግሯል። የአዲስ አበባ ከተማ ነዋሪ የሆነ አባወራ አማወራ ከወሳኝ ኩነት ሰራተኞች ጋር በሚፈጥሩት ስምምነት እነሱ እንደሚሉት በህጋዊ መንገድ ህጋዊ መታወቂያ የማውጣት ስራውን ህጋዊ ብን ለማስመሰል መታወቂያ የሚወጣለት ሰው የዚህ አባወራ ወይም አማወራ የቤተሰብ አካል ሆኖ ምን በወሳኝ ኩነት መዝገብ ላይ እንደሰፈረ ይቀጥላል። ይህ አይነቱ ስራ የሚፈጸመው የወሳኝ ኩነት ሰራተኞች አስቀድመው ለዚሁ ተግባር ተስማምተው ባስቀመጧቸው ነዋሪዎች ሲሆን፣ በቤተሰብ መረጃ መዝገባ ላይ የሌላቸውን የቤተሰብ ቁጥር ቀድሞ የሚያስመዘግቡ ነዋሪዎችም አሉ። በወሳኝ ኩነት ሰራተኞች እና በአዲስ አበባ ከተማ ነዋሪ ስምምነት መሰረት የሚወጣው መታወቂያ ከቅርብ ወራት በፊት የተጀመረው ዲጂታል መታወቂያ ብቻ ሳይሆን ወረቀት መታወቂያን በዚሁ መንገድ እንደሚሰራ ጋዜጣው አስነብቧል። በተመሳሳይ ሁኔታ በህገ ወጥ መንገድ ህጋዊ መታወቂያ የሚሉትን የወረቀት መታወቂያ ለማውጣት መታወቂያ የሚሰራለት ሰው በትንሹ 3000 ብር ጉዳዩን ለሚያስፈጽሙለት ወሳኝ ኩነት ሰራተኞች መክፈል ይጠበቅበታል። በአዲስ አበባ ህገ ወጥ የመታወቂያ ስርጭትን ይከላከላል ተብሎ የታመነበት የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት ከተጀመረ ወራት አስቆጥረዋል። አገልግሎቱ የጀመረው በአራዳ፣ በቦሌ፣ በየካ፣ በጉለሌ እና በአዲስ አበባ ክፍለ ከተሞች ነው። ወደ ሌላኛው መረጃችን ስናልፍ መንግስት በመሀል ሀገር ችግር ለመፍጠር እየሰራ ይገኛል ያለውን የአልሸባብን እርምጃ ማክሸፉን ገልጿል። መንግስት ከህዋትና ሸኔ ጋር በጥምረት በመሀል ሀገር እየሰራ ይገኛል ያለውን የአልሸባብን እርምጃ ማክሸፍ መቻሉን በዛሬው ዕለት ገልጿል። እስካሁን በተደረገው ክትትልና ቁጥጥር 45 ተላላኪዎችን በቁጥጥር ስር መዋል እንደተቻለ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ አስታውቀዋል። በርካታ የጦር መሳሪያዎች ተይዘዋል ያሉት ሚኒስትሩ በዚህም 105 ክላሽንኮቭ ጠመንጃ፣ 13 ብሬል፣ 4 መትረየስ እና 4 ስናይፐር መሳሪያዎች በቤተ እምነትም ውስጥ ጭምር መያዛቸውን ጠቁመዋል። ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ በሌሎች ጉዳዮችም ላይ ተናግረዋል። ካነሷቸው ጉዳዮች መካከልም በአማራ ክልል መደበኛ አደረጃጀቶችን በተመለከተ በክልሉ መደበኛ አደረጃጀቶች ህግ በማስከበር እና ክልሉን ወደ ተረጋጋ እንቅስቃሴ ለመመለስ ገንቢ ሚና እንዲጫወቱ የሚያደርግ ሀሳብ ተነድፎ ወደ ተግባር እንደተገባም አመልክተዋል። በኦሮሚያ ክልልም ሸኔ ላይ እየተወሰደ ነው ያሉት እርምጃ ተጠናክሮ ቀጥሏል ያሉ ሲሆን በሺዎች የሚቆጠሩ የታጣቂ ቡድኑ አባላቱ መደምሰሳቸውና ማሰልጠኛ ቦታዎችም መፍረሳቸውን እንዲሁም መሳሪያዎች መማረካቸውን ተናግረዋል። መንግስት በአሸባሪዎችና በህገ ወጦች ላይ የሚወስደውን እርምጃ ባልተገባ መልኩ በመተርጎም የተዛባ መረጃ ለማህበረሰቡ የሚያደርሱ ጽንፈኛ ሚዲያዎች ከድርጊታቸው ሊቆጠቡ ይገባል ሲሉም ሚኒስትሩ አስጠንቅቀዋል። ዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።